ሰላም ተመልካቾቻችን እንዴት ናችሁ? የፌደራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል። ዛሬ ደግሞ የምንገኘው ከፌደራል ማረሚያ ማዕከላት አንዱ በሆነው የዝዋይ ማረሚያ ማዕከል ግቢ ውስጥ ነው። ሳምራይት ወልደና በእምነት ዘላለም ፕሮግራሙን አዘጋጅተን እናቀርብላችኋለን። እንዳስለመድናችሁ በየሳምንቱ በሳምንት ውስጥ ምን አይነት የማረሚያ ቤት ጉዳዮች አሉ የሚለውን ነው የምናስቀድመው። ዜናዎቹን ተከታትለን ተመልሰን እንገናኛለን። የገጠሩ ማረፊያ ቤት ማዕከል በኢንዱስትሪ ማገገሚያ ማዕከል ለሚገኙ የሀገር መከላከያ ሰራዊት አባላት የቁሳቁስ ድጋፍ አደረገ። በርክክብ ስነ ስርዓቱ ላይ የገጠሩ ማረፊያ ማዕከል ዳይሬክተር ረዳት ኮሚሽነር ተክሉለታ እንደተናገሩት የሀገራችንን ሰላም ለማስከበር በተለያዩ የጦር ግንባር በመዝመት የአካል ጉዳት ለደረሰባቸውና በሕክምና ላይ ለሚገኙ የሀገር መከላከያ ሰራዊቶቻችን የገናን በዓል ምክንያት በማድረግ 10 ኩንታል የዳቦ ዱቄት፣ 4000 የልብስ ሳሙናና 3 ኩንታል ስኳር ድጋፍ አድርገናልን ብለዋል። የገጠሩ ማረፊያ ቤት ማዕከል አመራርና ሰራተኞች ከወር ደመወዛቸው በመቀነስ ድጋፍ ማድረጋቸውን የተናገሩት ዳይሬክተሩ በቀጣይም አስፈላጊውን ድጋፍ በማድረግ ከጎናቸው እንደማይለዩ ተናግረዋል። የኢንዱስትሪ ማገገሚያ ማዕከል ሎጂስቲክስና ጠቅላላ አገልግሎት ኃላፊ ሻለቃ ያረጋል አጥናፉ በበኩላቸው የገጠሩ ማረፊያ ማዕከል አመራርና ሰራተኞች የገናን በዓል በማስመልከት በማገገሚያ ማዕከሉ ለሚገኙ የመከላከያ ሰራዊት አባላት ላደረጉት ድጋፍ ምስጋናቸውን አቅርበዋል። የሀገር መከላከያ ሰራዊቱ የህዝብን ሰላምና ደህንነት ለማስጠበቅ ለሚከፍለው መስዋዕትነት ሁሌም ከጎናቸው መሆናቸውን የገለጹት የገጠሩ ማረፊያ ማዕከል አመራሮችና ሰራተኞች በአካል ተገኝተው በመጎብኘታቸው የተሰማቸውን ደስታም ገልጸዋል። በፌደራል ማረሚያ ቤት ኮሚሽን የቃሊቲ ማረሚያ ቤት ማዕከል የአቅመ ደካማ ቤቶችን በማደስ አስረከበ። የቃሊቲ ማረሚያ ማዕከል በአቃቂ ቃሊቲ ወረዳ 7 የሚገኙ የሶስት አቅመ ደካማ ቤቶችን አድሶ ከማስረከቡ በተጨማሪ የገናን በዓል ምክንያት በማድረግ ፍራሽ፣ ብርድ ልብስ፣ ዶሮና እንቁላልንም አበርክቶላቸዋል። በተጨማሪም የሴቶች ማረሚያና ማረፊያ ቤት ከአካባቢው የአስተዳደር አካላት ጋር በመነጋገር እድሳት የሚያስፈልጋቸውን ቤቶችና ድጋፍ የሚያስፈልጋቸውን አቅመ ደካሞችን በመለየት ቤቶቻቸውን በማደስና ድጋፍ በማድረግ የሚጠበቅባቸው ማህበራዊ ኃላፊነት መወጣታቸውን ምክትል ኮማንደር ገነት ለገሰ ተናግረዋል። የቤት እድሳት ከተደረገላቸው መካከል ወይዘሮ አሰልፈችና ወይዘሮ አስካለ የፌደራል ማረሚያ ቤት ኮሚሽንና የአቃቂ ቃሊቲ ክፍለ ከተማ ወረዳ 7 አስተዳደር ከወደቁበት ቦታ አንስቶ ቤታቸውን በማደስና የገናን በዓል ምክንያት በማድረግ ላደረጉላቸው ድጋፍ ምስጋናቸውንም አቅርበዋል። የአዊ ብሔረሰብ ዞን ማረሚያ ቤቶች መምሪያ ለጥበቃና ደህንነት ተግባር ትኩረት ሰጥቶ እየሰራ መሆኑ ተገለጸ። የአዊ ብሔረሰብ ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር እሱ ባለው መኮንን እንደገለጹት በሀገራችን ችግሮች ሲከሰቱ በመጀመሪያ የጥቃቱ ሰለባ የሚሆኑት ማረሚያ ቤቶች በመሆናቸው በተቋሙ ላይ ምን ሊፈጠር እንደሚችል ቀድሞ በመተንበይ የአጭርና የረጅም ጊዜ የጥበቃና ደህንነት እቅድ በማውጣት ውጤታማ ስራ እየተሰራ ይገኛልም ብለዋል። በህግ ታራሚዎች ላይ ሰብአዊ መብት ጥሰት እንዳይፈጸም በምናደርገው እንቅስቃሴ የጥበቃ መርህን መሰረት ያደረገ ግንኙነት ከታራሚዎች ጋር እንዲኖር ክትትል ይደረጋልም ብለዋል። ከሁሉም የህግ ታራሚዎች ጋር በሚካሄደው ወርሃዊ ስብሰባ ላይ ጤናማ የሆነ የሰብአዊ መብት አያያዝ ስርዓት እንዳለ መረጋገጡን የህግ ታራሚዎችም ይናገራሉ። በ39ኛው የፔፕሲ አዲስ አበባ ጃን ሜዳ አገር አቋራጭ ሩጫ ውድድር የፌደራል ማረሚያ ቤት ኮሚሽን ስፖርት ክለብ የብርና የነሐስ ሜዳሊያን አገኘ። በጃን ሜዳ ጥር 1 ቀን 2014 ዓ.ም በተካሄደው በ39ኛው የፔፕሲ አዲስ አበባ ጃን ሜዳ አገር አቋራጭ ሩጫ ውድድር የፌደራል ማረሚያ ቤት ስፖርት ክለብን በመወከል በድብልቅ ሪሌይ ኮንስታብል ሚኪያስ ባረጋ፣ ኮንስታብል አየው ቢተው፣ ረዳት ኢንስፔክተር ያሲን ሀጂ እና ኮንስታብል እመቤት ንጉሴ ሁለተኛ በመውጣት ውድድሩን አጠናቀዋል። በውድድሩ ላይ ረዳት ኢንስፔክተር ሩት አጋ በአዋቂ ሴቶች 10 ኪሎ ሜትር የሩጫ ውድድር በመሳተፍ ሶስተኛ ወጥታለች፣ የነሐስ ሜዳሊያን ባለቤት ሆናለች። በወጣት ወንዶች 8 ኪሎ ሜትር የሩጫ ውድድር ኮንስታብል ዘነበ አየለና ኮንስታብል አዲሱ ነጋሽ ተከታትለው በመግባት የዲፕሎማ ባለቤትም ሆኗል። የፌደራል ማረሚያ ቤት ኮሚሽን የስፖርት ክለብ ዋና አሰልጣኝ ኮማንደር ሁሴን ሽቦ እንዳሉት ውድድር ከተካሄደባቸው 5 የውድድር ዘርፎች መካከል የፌደራል ማረሚያ ቤት ስፖርት ክለብ በወጣት 8 ኪሎ ሜትር፣ በድብልቅ ሪሌ፣ በ10 ኪሎ ሜትር አዋቂ ወንድና ሴት የሩጫ ውድድር በአራት የውድድር አይነት አትሌቶችን አሳትፏል። ሁሉም ተወዳዳሪዎች ውድድሩን ሳያቋርጡ አጠናቀው በመውጣት በተሳተፉበት የውድድር አይነት ከአምና የተሻለ ውጤት ማምጣት ችለዋልም ተብሏል። የፌደራል ማረሚያ ቤት ስፖርት ክለብ በአዋቂ ሴቶች 10 ኪሎ ሜትር ሶስተኛ ደረጃን፣ በአዋቂ ወንዶች በ10 ኪሎ ሜትር እና በወጣት ወንዶች በ8 ኪሎ ሜትር አራተኛ ደረጃን በመያዝ ውድድሩን አጠናቋል። በዝዋይ
ማረሚያ ማዕከል ውስጥ ቆይታ ያደረግን ነው የምንገኘው። አሁን ያለንበት ቦታ ደግሞ ቤተ መጻፍት ነው። አባላትም ታራሚዎችም ይሄንን ቤተ መጻፍት ይገለገሉበታል። እንደምትመለከቱት በጣም ሰፊ ነው። በርካታ መጻፍቶችንም ይዟል። በዚህ ቤተ መጻፍት ውስጥ እንግዲህ ታራሚዎች የልቦለድ፣ የትምህርት አጋዥ መጻፍቶችን እንዲሁም ደግሞ የህግ መጻፍቶችን ያገኛሉ። እዚህ የመጡ የፈለጉትን መርጠው ያነባሉ። ቆይታችን አሁንም እዚሁ ማዕከል ውስጥ ይሆንና በታራሚዎች የሚሰሩ የልማት ስራዎችን እናስቃኛቸዋለን። ግብርና ነው የመረጥንላችሁ። ተከታትለን እንመለሳለን። በማረም ማነጽ ሂደት ውስጥ የህግ ታራሚዎች በርካታ ነገሮችን ይማራሉ። ከፌደራል ማረሚያ ቤቶች ማዕከላት አንዱ በሆነው በዝዋይ ማረሚያ ቤት ለሚገኙ የህግ ታራሚዎች በርካታ የሙያ ስልጠናዎች ይሰጣሉ፣ ስራዎችም ይሰራሉ። ከህግ ታራሚው የሚጠበቀው ፍላጎት ማሳየት ብቻ ነው። ማረሚያ ቤቶች ውስጥ የራሱ ቀለም ያለው ህይወት አለ። ከአጭር እስከ ረጅም ዓመት ፍርደኞች ጊዜያዊም ቢሆን መኖሪያቸው ከዚያው ነው። በዚህ ግቢ ውስጥ የእስር ጊዜያቸውን ቁም ነገር ላይ ለማዋል ከሚመርጧቸው ወይም ከሚሳተፉባቸው ስራዎች ውስጥ አንዱ የግብርና ልማት ስራ ነው። አራት አመት ከሁለት ወር እዚህ ግቢ ውስጥ ቆይቻለሁ። በቆየሁበት ጊዜው ሰዓት ስራ አልነበርኩም ነበረ። አመት ከአራት ወር ነው የሰራሁት። አመት ከአራት ወር ውስጥ እስርን እረስቻለሁ። አንድ ሁለት ደግሞ ሙያም ለምጃለሁ። እርባታ ምን አይነት እንደሆነ አላውቅም ነበር። አሁን ተመርቻለሁ። እዚህ ከመጡ በኋላ ራሳቸውን አዘጋጅተው ራሳቸውን ሌላ ነገር ብቁ ዝግ አድርገው ለማውጣት ቀጥታ ምንድነው ወደ ግብርና ይገባሉ። ቀጣይ ስራ ወተን ምን እንሰራለን የሚለውን ነገር የራሳቸው ማሰብ ስላላቸው በዛን ነገር እነሱን የማስተማር የማሰልጠን ቀጣይ ወጥተው ደግሞ ራሳቸውን ጠቅመው ቤተሰብን ጠቅመው ሀገርም የሚጠቅሙ አምራች ዜጋ አድርገን የማውጣት ስራ ነው እየሰራን ያለ። የእንስሳት እርባታ ላይ የምንሰራቸው ስራዎች የወተት ምርት እናመርታለን። የወተት ምርትንም በማቀነባበር ቅቤ፣ የቅቤ ምርት ለገበያ እናቀርባለን። በዛም ገቢ እናስገኛለን። እነዚህ አሁን በመጀመሪያ ላይ የምታገኟቸው የሆልስቴን ፍሪዥያ ዝርያ ያላቸው የጥጆች ናቸው። እንደሚታወቀው ከወተት ምርት ከሚሰጡ ከፍተኛ ወተት ምርት ከሚሰጡ በዓለማችን ከሚገኙ የእንስሳት አይነቶች አንደኛ የሚባሉ የሆልስቴን ፍሪዥያ እንስሳት ናቸው። ታድሶ መሀል ላይ በቆየሁበት ዘመን ላይ በጣም ጥሩና አስተማሪ የሆነ ግቢያሶችን አሳልፊያለሁ። ያው ከግቢ ወጥተን ውጭም ስራ እየሰራን እንገኛለን። በከብትም በዶሮም በፍየሎችም እርባታ እየተረዳን ነው የምንገኘው። በጣም ጥሩ ጊዜ እያሳለፍን ነው የምንገኘው። በስራ የሚሳተፉ ታራሚዎች ብዙ ናቸው። ቢያንስ እዚህ ሰርተው ቤተሰቡ ላይ የሚያስተዳድሩ ናቸው። 60-40 የሚባል ቁጠባ አለ። 60% ቁጠባ ደብተራቸው ላይ የሚያስቀምጡት ነው። 40% ለራሳቸው ለሻይ ቡና የሚጠቀሙበት ነው። ከፍተኛ ሚና አላቸው። አንደኛ እንደምታየው ይሄ ቦለቄ እርሻ ከነነሱ ውጭ ሌላ የቅርብ የውጭ ሰራታ የምትቀጥት ሀይስ ኮስትሽ በጣም ሀይስት ነው የሚሆነው። እነሱን ባለን ባወጣ ነው ለአንድ ሰራተኛ ምን ያህል ይከፈላ የሚለውን የራሳችን ይወጣለን። በዛ ደንብ መሰረት አንድ ታራሚ ምን ያህል ሰርቶ ምን ያህል ክፍያ አለው የራስ ማኗል አለ። የከብቶች ዋና አስተባባሪ ነኝ እዚህ ቦታ ማለት ነው። የህግ ታራሚዎች ማለት ነው። አስተባባሪ ካቦ እባላለሁ። በካቦ ስም ነው የምጠራው እና የምመጣው ነገር ከአሰሪዎቹ ጋር ሳይገናኙ እኔ ነው እዚህ የምመልሰው፣ እኔ ነው የማስተካክለው እዚህ ግን። ከዛ በተረፈ ነው ካቦ አሰሪዎች አሉ፣ እንወያያለን፣ እንነጋገራለን፣ ምንም አይነት ችግር የለ እንፈታለን ማለት ነው እዚሁ።
በዚሁ ማከል ነው የሚቀነባበረው። ይቀነባበራል። የወተቱ 8% ክሬም ነው። የክሬሙ ደግሞ 66.33% ቅቤ ነው የሚወጣው። ይሄን አቀነባብረን የተቀነባበረው ወተት ለሽያጭ እናቀርባለን። እናጠዳለን እናጥባቸዋለን። ደግሞ ከጽዳትና ከአጠባባት ወተት ይታለባል። ታልቦ ሲያልቅ ወተቱ ወደ መቀነባበሩ ሲሄድ እኛ ወደ ሳር ነው ተንስን የምንሄደው። ሳር ደን እናመጣለን፣ አጭደን እናመጣለን። ማሳ ደን ትማትም ምናምን ይዘን መተን እንሰጣቸዋለን ማለት ነው። ያው የሚያስፈልገው ለእነሱ የተዘራ ነገር አለ እዚህ ግቢ ውስጥ፣ ከዛ እያመጣን እናበላቸዋለን እንመግባቸዋለን። ደግሞ ማረሚያ ቤቱ የሚያቀርበው ማኑ አለ፣ ፍሩሽካ ፋጉሎ ምናምን አሉ። እነሱን እንሰጣቸዋለን አቀነባብረን። ከዛ እኛ ወደ ስራ ነው የምንሄደው። ከመጣን በኋላ እረፍት ነው እስከ 7:30 ማለት ነው። ለሁሉም ነው፣ እዚህ ላለው ማህበረሰብ በሙሉ የሚጠቅም ነው። የጓሮ አትክልት በምንተክልበት ጊዜ ከተማውን እንጠቅማለን። የጓሮ አትክልቶች እነ ቲማቲም በዩ፣ ቃሪያ በዩ፣ ሽንኩርት በዩ ለማህበረሰቡ እናከፋፍላለን። ገቢው ያው ለመንግስት ነው። ገቢ የምናደርገው ለመንግስት ነው የምናደርገው። በአጠቃላይ ያለው ሁኔታ ምንድን ነው? ዙሪያውን መለስ ማለት ነው። ወደ ስንት ሄክታር ላይ አለን? ያሉትም ምንድን ነው አንድና አንድ የምናደርጋቸው ምንድን ነው? ጠቅላላ ገቢውን ለመንግስት ፈሰስ ነው የምናደርገው። ቅድም በነገርኩሽ መሰረት ታራሚው ለእኛ ጥቅም ሳይሆን ለራሳቸውም ጥቅም ነው በብዛት ራሳቸው እንዴት አድርገው መለወጥ አለበት የውጭ ስራቸውና እዚህ ከመጡ በኋላ ስራቸው ምን አይነት ስራ ይሰራሉ፣ ቀጣይ ስወጥተው ማህበረሰቡን እንዴት ይጠቅማሉ፣ የሰሩት ወንጀል እንዴት ይጸጽታቸዋል፣ ለምን ይሄን ነገር ሰርተን ለካ እንደዛ አይነት ስራ መስራት ማለ የሚለውንም ራሳቸውን ወደ ኋላ አይታርገው የሚመልስበትን ነገር የማስገንዘብ ስራም እየሰራን እኔ ራሴ ላይ ጥሩ ለውጥ አምጥቻለሁ። ያው ግቢ ውስጥ ያለው እኔ ማንነቴን እኔ አውቃለሁ። አባሎቹ ብዙ አባልም ያውቃለ የኔ ማንነት። ከዛ አሁን ወጥቼ እዚህ ጋር ሳይ አሁን ያለው በፊት የነበረው ባህሪና አሁን ያለው ባህሪ አንድ አይደለም። ለውጥ አምጥቻለሁ። ወለ የምስክር ሰርተፍኬት እጄ ላይ ተሰጥቶኛል። በአመት ሁለት ጊዜ ነው የምናመርተው። አሁን የመኸር ወቅት ነው ማለት ክረምት ነው። በክረምት ክረምትን ተጠቅመን በዝናብ የምናደርገው ልማት ይህን የስንዴ ምርት ነው። በጋ ላይ እንደገና የጓሮ አትክልቶች አሉን። የጓሮ አትክልቶች እነ ቃሪያ በዩ፣ ቲማቲም በዩ፣ ሽንኩርት በዩ በጠቅላላ ለማሳ የሚሆነው እና ለዚህ ስር ለዚሁ አፈር ተስማሚነት ያላቸውን ስራ እየሰራን ነው የምንገኘው። በፊት በሌብነት አይደለም የምታወቀው፣ አሁን ደግሞ በሰራተኛ የህግ ታራሚ ታርሞ የወጣ ተብዬ እንድወራለኝ እንደ ሰርቼ እንድታይ ነው የምፈልገው። ውጤታማነቱ በጣም ውጤታማ ነው። ቢያንስ ወደ ውጭ ወጥተን የምናየው እዚህ ያለውን ስራ እንኳን በደንብ ወጥረን ከሰራን ማለት ያለውን አስተካክለን ከሰራን ገቢ ከዛ አይደለም እጥፍ በላይ ነው የምናገኘው። የህግ ታራሚዎች በቆይታቸው ይታረማሉ፣ ይታነጻሉ፣ ወጥተውም በሙያቸው ራሳቸውንና ሀገራቸውን ያገለግላሉ። ውጭ ላይ ያሉ ዜጎች ወንጀል ከመስራት እንዲታቀቡም ይመክራሉ። ከነሱ በላይ የማረሚያን ህይወት ኑሮ የሚያውቀው የለምና።
በዚህ ቤተ መጻሕፍት ውስጥ ከሰኞ እስከ ቅዳሜ ለታራሚዎች እንዲሁም ለአባላት የማንበብ አገልግሎት ይሰጣል። ከዛ በተጨማሪም ደግሞ አብዛኞቹ የህግ ታራሚዎች የህግ መጻሕፍትን ያነባሉ። በብዛት ፍላጎታቸውም ወደዛ የሚያመራ ነው። በተለይ ደግሞ ከተከሰሱበት ጉዳይ ጋር የተያያዙ መጻሕፍቶችን እንደሚያነቡ ከዚህ ቀደም በመጣው ጊዜ ነግረውኝ ነበረ። በቀጣይ ደግሞ የምናገነው ወደ ድሬዳዋ ሁሉን አቀፍ ማረሚያ ማዕከል ነው። በዛ ግቢ ውስጥ ደግሞ ከአንደኛ እስከ ስምንተኛ ክፍል ትምህርት ይሰጣል። ፍላጎት ያላቸው የህግ ታራሚዎች ወደዚህ ትምህርት ቤት ይቀላቀላሉ። የትምህርት አሰጣጡ ምን ይመስላል? ተማሪዎች ውስጥ እነማን ናቸው? አጠቃላይ አገልግሎቱ ምን እንደሚመስል በእምነት ታስቃኘናለች። ትምህርት ቤቱ እንግዲህ የሚያስተምረው የህግ ታራሚያንን ነው። የህግ ታራሚያንን እዚህ ውስጥ ሲያስተምር የቀለም ትምህርት ሲሰጥ ያው 14 ዓመቱ ነው ትምህርት ቤቱ ማለት ነው። ከ1998 ጀምሮ ነው ትምህርት መደበኛ ትምህርት ማስተማር የጀመረው እና ያው ያለን የተማሪ ቁጥር አናሳ ቢሆንም በየአመቱ ግን የተማሪ ቁጥራችን እየጨመረ ያለበት ሁኔታ ነው ያለው። እስከ 8ኛ ክፍል ነው ትምህርት የምንሰጠው። እሱም የሆነበት ያው ከ1998 ጀምሮ ለአራት አመት ከአንደኛ እስከ አራተኛ ክፍል ነበር የሚያስተምረው። ከዛ እያልን ነው እያሳደግ ነው የመጣ ነው እና ያው እስከ አሁን ያለውበት ደረጃ እስከ 8ኛ ክፍል ነው። እስከ 9 ለማሳደግ ደግሞ የነበርንበት የመጀመሪያው አንደኛ ደረጃ ትምህርት ቤት ጠባብ ስለነበረ እዛ ቦታ ላይ ምቹ አልነበረም። ባለፈው አመት የካቲት ላይ ነው ወደዚህ ትምህርት ቤት የመጣ ነው እና ዘንድሮ ለመክፈት አስበን ነበረ። ያለን የተማሪ ቁጥር ደግሞ እዛ ላይ ለመክፈት ትንሽ አልተመቸንም እና የተማሪያችን ቁጥር 9ኛ ክፍል ለመክፈት አነስተኛ ነው። ከዛ እንደገና ደግሞ መምህርም እጥረት አለ። ከዛ አንጻር ነው ትምህርት ቤቱ ለማሳደግ በቀጣይ ግን ለማሳደግ እቅዳለሁ። በማረሚያ ቤቱ ለሁለት ዓመት ከስምንት ወር የሚሆን ጊዜ ቆይቻለሁ። በማስተማር ሂደቱ ደግሞ አሁን ሁለተኛ ዓመት ይዣለሁ። ከአንደኛ ክፍል ጀምሮ ያሉትን እስከ አምስተኛ ክፍል ያለውን የእንግሊዝኛ ቋንቋ አስተምራለሁ ማለት ነው። እኛ የውጭ መምህራን ነን። በትምህርት ቢሮ ስር ነው የምንሰራው። ብዙውን ጊዜ እዚህ አይደለም የሰራ ነው፣ ውጭ ነው የሰራ ነው። ነገር ግን በዝውውር ምክንያት ገጠር ነበር ስንሰራ የቆየ ነው። በዝውውር ምክንያት ነው እዚህ ማረሚያ ገመቻል ነው። እጥረት ስላለ እዚህ ይሄ ነው ማለት አትችይም። ለምሳሌ አሁን ሶስተኛ ክፍል ገባለሁ፣ አራተኛ፣ አምስትም፣ ስድስትም፣ ሰባትም፣ ስምንትም። አራት መምህራን አሉ። እነዚህ መምህራኖች ሶስት አይነት መምህራኖች ናቸው። አንደኛው ከትምህርት ቢሮ የተመደቡ መምህራኖች አሉን። አራት መምህራኖች ከትምህርት ቢሮ የተመደቡ ናቸው። ሶስት መምህር ደግሞ ከአባል የተመደቡ ናቸው። ዘጠኝ መምህራን ደግሞ ከታራሚ የተመለመሉ መምህራኖች አሉ ማለት ነው። ፍርዴ 17 ዓመት አሁን አራተኛ ዓመቴ ነው ተሰርኩ። እኔ አሁን የቀረኝ ሁለት ዓመት ተኩል ነው የቀረኝ እና የገባሁት 2010 ነው እና የስምንት ዓመት ከአምስት ወር ፍርደኛ ነኝ። እዚህ ማረሚያ ቤት እንደገባ ከአራተኛ ክፍል ነው የጀመርኩ። አራተኛ ክፍል ጀምሬ እስከ ስምንተኛ ክፍል ያው እዚህ ደርሻለሁ። አሁን ስምንተኛ እየተማርኩ ነው እና በጣም በጥሩ ሁኔታ እየተማርኩ ነው። አራት ዓመት እዚህ ትምህርት ቤት ተማሪ ነኝ፣ አራተኛ ዓመቴ ማለት ነው እና ያው እኔ ትልቅ ያልጠበቅኩት ለውጥ ነው ያገኘሁበት እና መቼም በትምህርት ጎዳና ተመልሼ እማራለሁ ብዬ ገምቼ አላውቅም። ለምን በልጅነቴ ነው ያው ባለመመቻቸትም ይሁን አለመስተካከል የሚሆን አቋርጫለሁ። ያው በተወሰነ ከሶስተኛ ክፍል ነው ከአራተኛ ክፍል ነው ያቋረኩት። ከዛ ነው አሁን ጀምሬ ሰባት ደርሻለሁ። በውጭ በሌላ ሙያ በሌላ ዘርፍ ላይ ነው የሚገኘው፣ ግን እዚህ ከመጣሁ በኋላ የማስተማር ፍላጎቱ ስለነበረኝ በተቃውሞ ባደረገልኝ ጥሪ ወደዚህ መጥቼ ማስተማር ጀምሬያለሁ። ግን የተለያዩ ስልጠናዎችን ወስጄ ነው እያስተማርኩ ያለሁት። የፔዳጎጂ ስልጠናዎችንም
ወስጄ ያስተማርኩ ይገኛል። በብዛት ወንዶች ናቸው ያሉት። በታራሚ ማንጻር ስናይ በአብዛኛው ወንዶች ስለሆኑ ያሉን የተማሪ ቁጥር 135 ተማሪዎች አሉን። ከ135ቱ 6ቱ ሴቶች ናቸው። ሌሎቹ 131ዱ ደግሞ ወንዶች ናቸው ማለት ነው። ለኔ ማረሚያ ቤቱ በትምህርት ዙሪያ በአንዳንድ ስልጠና ትልቅ ቦታ ነው ያለው። ረድቶኛል። ነገ ቦታ ያው ከማህበረሰቡ ጋር ጥሩ ግንዛቤ ይዤ እንዴት መኖር እንዳለብኝ ተምሬያለሁ። እና ባጠፋሁትም ጥፋት ተጸጽቻለሁ። ነገ ሌሎቹንም ዜጎች ታናናሽ ወንድሞቼንም አስተምራለሁ። እና የበደልኩትንም ማህበረሰብ ከዚህ ወጥቼ ለመካስ ነው አላማ ያለኝ። ሁሉም ነገር የተሟለ ነው። መጽሐፍቶቹ ላይብረሪዎችም አሉ። በዚህ በትምህርት ደረጃም አለ። በውስጥም ላይብረሪዎች አሉ። እሱም እያጠና ግማሽ ሰዓት ደግሞ ስራችን እየሰራ በጥሩ ሁኔታ እየተመርኩ ከመምህራኖቹ ጋር ያለን ግንኙነት ያው በጣም እንደ ወንድም እንደ ቤተሰብ ነው። ያው በብዛት አባሎች ናቸው መምህራኖቻችንም። እና ያለውን ችግር ይሄ ጎደለን ካለን ስክሪፕቶም በየወሩ ነው የሚሰጠን። ደብተርም ዩኒፎርምም እንደምታየው በየአመቱ ባለፈው አመት የተማርንበትን ዩኒፎርም በአሁኑ አመት እንትናለን። አዲስ ነው በየአመቱ የሚሰጠን የለበሱት ዩኒፎርም። ያንን ዩኒፎርም በየአመቱ ነው የምናሰፋው፣ ማረሚያ ቤቱ ነው የሚያሰፋው። እንደገናም ደግሞ በየክፍል ደረጃ የሚሰጥ የደብተር መጠን አለ። በየክፍል ደረጃቸው የምንሰጠውንም ደብተር የሚያዘጋጀው ማን ነው? ማረሚያ ቤቱ ነው። በየወሩ ወይም በየ15 ቀኑ ብር የማደል ስራ እንሰራለን። አለቀብን በሚሉበት ሰዓት ብር እንሰጣቸዋለን። በዛ አግባብ ነው። የመጽሐፍት አቅርቦትን በሚመለከት ትምህርት ቢሮ ነው መጽሐፍት አቅርቦትን የሚያግዘን ማለት ነው። የትምህርት አሰጣጥ ሁኔታ በተቀመጠልን ፕሮግራም መሰረት ነው የምናስኬደው። ከሰኞ እስከ አርብ ጠዋት ጠዋት ሁልጊዜ ትምህርት እንሰጣለን እናስተምራለን ማለት ነው። ከተማሪ ጋር ያለን ግንኙነት ጥሩ ነው። ተማሪዎችም የመማር ፍላጎት አላቸው። ያው እኛም ለማሳወቅ ያለንን ጥረት እናደርጋለን በሚገባ ማለት ነው። እንደ ውጭው አይደለም። ይሄ ስፔሻል ነው። ማለትም አንደኛ ነገር ተማሪዎቹ ብዙ ነገር ነው እዛ ያለው ነው እዚህ ሪፍሌክት የሚያደርጉት ማለት ነው። ትምህርት አቀባበል ላይ ብዙ ችግሮች ነው የሚያጋጥሙ። ሌሎቹ ውጭ ለምሳሌ አሁን ተማሪዎቹን ብታዣቸው፣ ከእድሜም አንጻር ስታይ ብታዣቸው ትዕዛዙ ይፈጽሙታል። ነገር ግን እዚህ አትሊስት የቤት ስራ ራሱ ብታዣቸው የማይሰሩበት ኬዝ ነው ያለው። ብዙ ችግሮች ነው የሚያጋጥሙ ማለት ነው። ይሄ ደግሞ ችለን ነው እኛ ማለትም ያው እንረዳቸዋለን። እንደ መደበኛ ወይም ውጪ ባሉ ተማሪዎች አሁን አንደኛ ክፍል ላይ የምናየው ህጻናት ልጆችን አናገኝ ትልልቅ ሰዎች ነው። ስታይሉም ወይም የማስተማር ሁኔታውም ስነ ዘዴውም የተለየ ነው እዚህ መሆን ያለበት ማለት ነው። ፔዳጎጂውን ብቻ ተከትለን በካሪኩለሙ ብቻ የምንሄድ ከሆነ ውጤታማ አንሆንም። የተለየ አካሄድ እየተከተል ያው ተቃውሞ ስልጠና እየሰጠን በዛ መልኩ ነው እያስተማር ያለ ነው። እንዳልሽው ከበድ ያለ ነው፣ ግን ጥረት እናደርጋለን ለማስገንዘብ ለማስጨበጥ ማለት ነው። ትምህርት አሰጣጥ ላይ ትንሽ ከበፊቱ አሁን ዘንድሮ አሪፍ ነው ብዬ ገምታለሁ። በፊት የጎሉ ነገሮች ብዙ አሉ። አሁን በ2014 የጎደሉ ነገሮች እየተሟሉ ብዙ አሪፍ ነገር እየተማረ ነው። አጋዥ መጽሐፍቶችን በሚመለከት ደግሞ ይህንን የምናገኘው ከየት ነው? ጂኪዩፕ የሚባል አለ። በኤንጂኦ የሚደገፍ በትምህርት ቢሮ ስር በኩል ያለ ማለት ነው። ድጋፍ የምናገኘዋለን። በተማሪ ቁጥራችን ልክ ብር ይሰጠናል። በዛ ብር የሚያስፈልጉንን አጋዥ መጽሐፍቶች እናሟላለን ማለት ነው። እንደ ሌላው ትምህርት ቤት ሳይሆን እኛ የምናስተምረው 5 ክፍለ ጊዜ ነው። ምክንያቱም 5 ሰዓት ከምናምን ተኩል ሲሆን እነሱ የምሳ ፕሮግራም እንትን የሚሉበት ሁኔታ ሰዓት ነው ያለው እና ያንን ከዛ ጋር አጣጥምን 6 ክፍለ ጊዜ የነበሩ 6:45 ስለሆነ የሚለቀቀው ያንን ቆርጠን 5:35 ላይ ነው ማለት ነው የምናስወጣው። በመማር ማስተማሩ ሂደት ስለ እውነት ከውጭ ያልተናነሰ በምንም ሁኔታ እኩል ከውጭ ጋር ስናስተምር እንደቆየረው ማለት ነው። እንደዛ ነው የምንሰጠው። ተማሪዎቻችን ጥሩ ሁኔታ ትምህርታቸውን አቀባበል ላይ ችግር ቢኖርባቸው እንደምንም እኛ እስከጠግ ድረስ እየሰጠናቸው ነው ማለት ነው። ለማንኛውም መደበኛ ትምህርት ቤት ነው ትራንስክሪፕት የምንሰጣቸው። ሲወጡ የቀጠሉም ተማሪዎች አሉ። ሌላው ትምህርት ቤት አሁን 8ኛ ክፍል ተፈትነው የወጡ ተማሪዎች አሉ። ሲፈቱም ማስረጃ ይወስዳሉ።
ሌላው ትምህርት ቤት እንደሚቀበላቸው ሌሎች ትምህርት ቤቶች ላይ ተቀብለው ያስተናግዷቸዋል ማለት ነው። በትምህርት ጎን ለጎን ብዙ ምክር ነው የምንሰጣቸው ማለት ነው። ለምሳሌ በአንድ ድንጋይ እንደ ሁለት ወፍ ማለት ነው። አንድ ጊዜያቸውን እዚህ ቁጭ ቢሉ እንድን ብለው ነው ጊዜያቸውን የሚያባክኑት። ነገር ግን አንድ የቁጭ ከሚሉ እዚህ ጋር መጥተው ትምህርታቸውን ቢማሩ የሚል ብዙ ጊዜ አዲሽናል እንትን እንሰጣቸዋለን፣ ምክር እንሰጣቸዋለን፣ ምን እንላቸዋለን። በዚሁ እያበረታታም ማለት ነው እነዚህን ተማሪዎች ብዙ ጊዜ በቃ ወደ ስነ ምግባር ከስነ ምግባር ፈንግጠው እንዳይወጡ በስነ ምግባርና እንትና አንጻር ትምህርት አንጻርም እየነገርናቸው ምን እያልናቸው ተደጋግፈን ማለት ነው። እዚህ ማረሚያ ቤት ውስጥ አብዛኛው ሰው ፊደልም ይቆጥራል። ወደዚህ ማዕከል ከመጣ ነው አብዛኛው ሰው ትምህርቱን እንትን እያለ ያለው። በግቢ ውስጥ ባለንበት ቆይታ ተማሪዎች እንዲማሩ ታራሚዎች እንዲማሩ ግፊት እናደርጋለን ወደ ትምህርት እንዲመጡ። ለመማር ማስተማሩም ሂደት ለእኛም የሚጠቅም ስለሆነ የውስጥ ስራም እንሰራለን። ወደ ግቢ ስንገባ አንድ ብሎክ ውስጥ ያለን ተማሪዎች ካለን ያው በአንድ ብሎክ ውስጥ ማታ እንትን ስንል ተወሰነ ሰዓት ከቢያንስ ከአንድ ሰዓት እስከ ሁለት ሰዓት ምናምን ባለው ሰዓት ተሰብስበን አንድ ላይ ያለን አሳይመንት አብረን እናጠናለን። የከበደንም ነገር ተጠያይቅን በእንደዛ ሼር እናደርጋለን እና ያው በየብሎክ እንትን ካልን በየብሎክ ደግሞ ካልሆን ቀን እሁድ ቀን ቅዳሜ ቀን ተገናኝተን ተሰብስበን አብረን እናጠናለን። ውጪ የማያገኙትን እድል ነው እዚህ ውስጥ የሚያገኙት። ምክንያቱም በተለያየ ነገር ሰው በአጋጣሚ ወደ ማረሚያ ቤት ይመጣል። እዚህ ማረሚያ ቤት ሲመጣ ደግሞ ይህንን እድል አግኝቶ ተጠቅሞ ምክንያቱም ሳይማር እዚህ የገባ ታራሚ ይኖራል። እዚህ ገብቶ ተምሮ ሲወጣ ግን እዚህ ክፍል ደረጃ ነኝ ብሎ ሲል በጣም ደስ ነው የሚለው። ታስራለሁ ብዬ የራሴን አስሬ እንትን ማለት የለብኝም። በአግባቡ ስራዬም በአንድ ጎን ትምህርቴም በአንድ ጎን እየተማር ነገ ከዚህ ወጥቼ የተሻለ ሰው መሆን እፈልጋለሁ። ትምህርት ደግሞ ለሰው ልጅ አስፈላጊ ነው። ያላወቅኩት ሁላ እዚህ ያወቅኩት ስለበቃ አንዳንድ ነገሮች ብዙ ነገር አውቃለሁ ብዬ እገምታለሁ። እኔ በመማሬ በጣም ብዙ ነገር አሁን ከዚህ በወሰድኩት ስልጠና ቢያንስ ነው አሁን በኮንስትራክሽን ስልጠና ወስጃለሁ፣ በብየዳ ስልጠና ወስጃለሁ፣ በአውቶ መካኒክ ስልጠና ወስጃለሁ። ስልጠና ብቻ አራት ስልጠና ወስጃለሁ። እሱንም እነሱ ነግሬያቸው ችግሬን ተባብረውኝ ስልጠና ግዴታ ያስፈልገኛል ትምህርት ብቻ እንትን ስል ከዚህ ስወጣ ለምን ትምህርቴ በጣም ሩቅ ነው፣ ብዙ ክላስ ነው የሚቀረኝ። ስለዚህ ግማሽ ቀን እንትን ብዬ መሰልጠን አለብኝ ብዬ ጠይቄ እንደዛ ተመላልሼ ተፈቀደልኝ እና ግማሽ ቀን ስልጠና ምንም በቃ የባከነ ጊዜ የለኝም በአጭሩ ማለት ነው። አሁን ለሌላውም ታራሚ አራያ መሆን ይችላል። ጧት እማራለሁ፣ ከሰዓት ደግሞ ሊስትሮ እንሰራለሁ። ከአባሎች ጋር ነው የምውለው። ለታራሚ ለአባልም በቃ ጊዜ እንትን እያልኩ ነው የምሳለፈው። አለዚያ በጣም ይከብዳል። ስሩ ለሰው ልጅ የማይመኝ ነገር ነው። በጣም ይከብዳል። ያለ ስራ መቀመጥ በጣም ይከብዳል እና ጊዜ በስራና በትምህርት እየተጠቀምኩ ይኸው እዚህ ደርሻለሁ። በዝዋይ ማረሚያ ማዕከል ውስጥ የነበረን ቆይታ ይህንን ይመስል ነበረ። ፕሮግራሙን እያዘጋጀን የምናቀርብላችሁ ሳምራዊት ተወልደና በእምነት ዘላለም ነን። በተለያዩ ማረሚያ ማዕከላት ውስጥ እየተዘዋወርን የታራሚዎችን እንዲሁም የአባላትን ሕይወትና ታሪክ ለእናንተ በየሳምንቱ እናደርሳለን። የዛሬን አበቃን። ሳምንት እንገናኝ።